زمانو يمرجانو نو مرجا دمو بتكنولوجي نو ميتاغسو تكنولوجي دمو قربو يهونو كومتراچن نو كومتراچن دمو بمن عينت هونيتا اندالنا من عينت سوفتوير اندمنتقم لناق يگبال مالت نو سلام تنستلن ودي ما كاردس شانل تكتاتاوچ زاري ايجيلاچو يمطاوت كومتراچن لا يمنتقماچو اوبريتين سيستموچن عينتنا من عينت فانكشناليتي اندالاچو نو لزاري ويندوز 7 ويندوز 8.1 نا ويندوز 10 اند ويندوز 11 ان ابرن انالن ديوم كاستمايزيشن بيرسوناليزيشن انالن مالتنا ابراچون قويو اندنيا ويندوز 7 ويندوز 7 انفايرومنتو فورمات كارگاچو بوالا اندزي نو سلازي ويندوز 7 اندمتايوت نو سكرينو በመጀመሪያ ደረጃ ምን እናደርጋለን ፐርሰናላይዝ እናደርጋለን ማለት ነው ኮምፒውተራችንን ራይት ክሊክ እናረግና ራይት ክሊክ ስንለው የተለያዩ ሜኑዎች ይመጣሉናል ቪው አለ ሶርት ባይ አለ ሪፍሬሽ አለ ከዛ በኋላ የመጨረሻውን ፐርሰናላይዝ የሚለውን ክሊክ እናረጋለን ክሊክ ካረግነው በኋላ እንደዚህ አይነት ስክሪን ይመጣልናል ስለዚህ እዚህ ጋር የናንተን ዲስክቶፕ ቲም መቀየር ትችላላችሁ ፕሮፋይል ፒክቸር ማለት ነው ስለዚህ አሁን ስዋርለም የፈለግነው ቼንጅ ዲስክቶፕ አይከን የሚለው ነው ማለት ነው ብዙ ጊዜ ለስራችን ስለሚያገለግለን ፐርሰናላይዝ እናደርጋለን ማለት ነው ኮምፒውተራችን ስለዚህ እዚህ ጋር ዲስክቶፕ አይከን የምትሏ ሁሉም ዲሴብል ሆኗል ማለት ነው ከሪሳይክል ቢን ውጪ ማለት ነው ስለዚህ ቼክ እናረጋለን ኮምፒውተር ዩዘር ፋይል ኔትወርክ ኤንድ ኮንትሮል ፓናል የሚለውን በብዛት ስለምንጠቀምበት ቼክ አርገን ዲስክቶፕ ላይ እንዲኖርልን እንፈልጋለን ማለት ነው ከዛም አፕላይ ኤንድ ኦኬ ክሎዝ እንለውና በእንደዚህ አይነት መልኩ ፐርሰናላይዝ እናደርጋለን ኮምፒውተራችንን ከዛ በኋላ ኮምፒውተር ላይ ምን እንዳለን ራይት ክሊክ ሴሌክት ካርግን በኋላ ፕሮፐርቲ እንለዋለን ፕሮፐርቲ ስንላ ዊንዶውስ 7 አልቲሜት ነው የተጫነው ሰርቪስ ፓክ 1 ነው ይሄን ይመስላል ማለት ነው የሲስተሜ ራም ሲስተም ፕሮሰሰር ያሳያችኋል ማለት ነው ኮምፒውተር ኔም በእንደዚህ አይነት መልኩ የእናንተን የኮምፒውተራችሁን ማየት ይችላልላችሁ ማለት ነው ሌላኛው ደግሞ ኔትወርክ ነው በኔትወርክ የምትላላኩት ፋይል ካለ በኔትወርክ ማንኛውንም ነገር የምትሰሩት ከሆነ ኔትወርክ ያስፈልጋል እንዲሁም ሪሳይክል ቢን ያስፈልጋል ሞስትሊ ደግሞ ኮንትሮል ፓናል በጣም የምንጠቀምበት ቱል ነው ስለዚህ እሱም ያስፈልገናል እስኪ ኮንትሮል ፓናል ምን እንደመሰል ውስጥ እንግባና እንየው ይሄን ይመስላል ብዙ ኮንትሮል ፓናል የራሱ ትምርት ያስፈልጋል በጣም ብዙ ስለሆነ ማለት ነው ሜኖቹ ግን ይሄን ኢንተርፌሱን ለማየት ስለሆነ አሁን ከሌሎች ዊንዶውስ ጋር ይሄን ይመስላል ዊንዶውስ 7 ማለት ነው ፕሮግራም የሚጫነበት እዚህ ጋር ነው አሁን ፕሮግራም አልተጫነበትም ያው .net ፍሬም ነው የተጫነው ማለት ነው እሺ ይሄን እንስቀው ሌላኛው ደግሞ ስታርት ሜኑ ሌላኛው ደግሞ ስታርት ሜኑ እዚህ ጋር ነው እንደምታዩት ስታርት ክሊክ ስታረጉ እንደዚህ አይነት ይመጣላችኋል ከዛም የተጫኑ ሶፍትዌሮች ካሉ ኦል ፕሮግራም የሚለውን ክሊክ እናረጋውና እዚህ ጋር እናገኛችኋለን ማለት ነው ስታርት ሜኑ እንደዚህ አይነት መልኩ እናገኛለን ማለት ነው እዚህ ጋር ደግሞ ፓወር ሻት ዳውን ለማድረግ እዚህ ጋር ደግሞ የተለያዩ ሪስታርት ሎክ ስዊች ለማድረግ የሚያገለግለን ፓርት ነው ማለት ነው ሌላኛው ራይት ክሊክ አርገን ስክሪን ሪዞሉሽን የሚላለ ማለት ነው እሱን ክሊክ እናደርገውና የዲስክቶፕ ኢንቫይሮንመንታችን ሪዞሉሽን እናሳድጓለን ወይ ደግሞ እናሳንሷለን ማለት ነው ስክሪኑን ተለቅላርከው የመጀመሪያው ስለዚህ እናንተ ስክሪን ሪዞሉሽን ስሰጡት ያው
እናንተ በሚታያችሁ መልክ ነው መሆን ያለበት ማለት ነው። ስለዚህ በእንደዚህ መልኩ ዊንዶውስ 7ን ኢንቫይሮንመንቱ ይሄን ይመስላል ማለት ነው። ዊንዶውስ 7 ይሄን ይመስላል። ሌላኛው ደግሞ አንድ ፎልደር ሰርተን እንደ ሳምፕል እና ከሌሎቹ ፎልደር ስለዚህ Mac አዲስ ሰራለን ፎልደር ከሌሎቹ እስኪ ሪዞሉሽኑ ትንሽ ጣም እንትናን ይታየን ስለላሉና መልሶና እሺ ቺንጅ እንደሆነና ይሄን ይመስላል ማለት ነው። ፎልደር እንደዚህ እንሰራለን ማለት ነው። ስለዚህ ቪው ስታረጉ ላርጅ አለ ሚዲየም አለ ስሞል አለ። ሚዲየም ማረክ ከፈለጋችሁ የዲስክቶፕ ራችሁ ላይ የሚቀመጡ ዶክመንቶች ሶፍትዌሮች ሾርትካት የሚሆኑ ካልታያችሁ ሚዲየም ማረክ ትችላላችሁ ጎላ ጎላ ብሎ እንዲታያችሁ ወይም ደግሞ ካልታያችሁ ላርጅ ማረክ ትችላላችሁ እንደዛ ነው መልኩ ጎላ ብሎ ይታያችኋል ማለት ነው። ያው ቪው ስታረጉ በሚመቻችሁ መልኩ ማረክ ትችላላችሁ። ሌላው እዚህ ጋር የምናያቸው አውቶ አሬንጅ አይኮን አለ ማለት ነው። አውቶ አሬንጅ ራይት ነው ግን ካጠፋ ነው ምንድነው አውቶ አሬንጅ አያረግልንም ማለት ነው። እኛ የፈለግንበት ሄደን ማስቀመጥ እንችላለን ማለት ነው። እንደዛ አይነት መልኩ ሊዘበራረቅብን ይችላል ማለት ነው። ነገር ግን አውቶ አሬንጅ ካረግነው ራሱ ያስቀምጥልናል የትም ብንወስደው መልሶ ቦታው ነው የሚያረግልን ማለት ነው። ሌላኛው ደግሞ አላይን አይኮን ቱ ግሪድ የሚለው ማለት ነው። እሱ ቼክ ሆኗል ምንድነው ማንቀሳቀስ አንችልም ምክንያቱም እዚህ ጋር አውቶ አሬንጅ አይኮን የሚለው ቼክ ሆኗል ማለት ነው። እሱን እናጠፋውና በማንኛውም ቦታ ላይ ማስቀመጥ እንድንችል ነው። አሁን ይሄኛው አላን አይኮን ቱ ግሪድ የሚለው በፈለግነው ቦታ ላይ ማስቀመጥ እንችላለን። ነገር ግን እዚህ ጋር ቪው ላይ እንምጣና ይሄን ማሳያችሁ ሁሉም ዊንዶ ላይ ተመሳሳይ ስለሆነ ዊንዶውስ 7 ላይ በደንብ ላሳያችሁ ማለት ነው። እሺ ቪው እንለውና አላይን አይኮን ቱ ግሪድ የሚለው ቼክ ከሆነ በራሱ በዚህኛው በመጀመሪያው ትይዩ ነው የሚያስቀምጠው ማለት ነው። እናንተ የትም ብታስቀምጡ ትይዩ ነው የሚያደርገው። ከዚህ ጋር ካስቀመጥ ነው እንደዚህ ማስቀመጥ እንችላለን ማለት ነው። ትንሽ ሺፍት ማድረግ አንችልም ማለት ነው። በዚህ ትይዩ ነው የሚያስቀምጠው ዶክመንታችን ማለት ነው። ይሄ ነው አውቶ አሬንጅ ካረግነው ግን ራሱ ነው አውቶ የሚያስቀምጥልን ማለት ነው። በእንደዚህ አይነት መልኩ እኛ የትም ወሰድ አንችልም ማለት ነው። ሌላኛው ደግሞ ሾ ዲስክቶፕ አይኮን የሚለው ማለት ነው። ራይት ነው ማለት ነው። ሾ ዲስክቶፕ አይኮን የሚለው ከጠፋች ዲስክቶፓችን ላይ ያሉ ማንኛውም ዶክመንት ማንኛውም የሶፍትዌር አይኮኖች አይታዩንም ማለት ነው። ይጠፋሉ ሃይድ ይሆናሉ ማለት ነው። አይታዩንም ለጊዜው ማለት ነው። ስለዚህ እቺዋን ለዚህ ፐርፐስ ነው የምትጠቅመን ማለት ነው። እቺዋን ሾ ዲስክቶፕ አይኮን የሚለው መብራት አለባት ማለት ነው። ስለዚህ ሪፍሬሽ አለን። ሶርት ስናረግ በስሙ በሳይዙ እና አይተም ታይፕ ለምሳሌ አይተም ታይፕ የሚለው ቪዲዮዎች ከሆኑ ቪዲዮዎቹን አንድ ቦታ ዲስክቶፓችን ላይ እንዲቀመጡ ወይም ዶክመንት ከሆኑ ዶክመንት አንድ ቦታ እንዲቀመጡ ያደርግልናል ማለት ነው። ስለዚህ ሶርት ባይ ኔም ሲል ከኤ እዚህ ጋር የምናስቀምጣቸው ኔም ላይ ነው። ስለዚህ በስሙ ነው ኦርደር የሚያደርግልን የሚቀመጥልን ማለት ነው። ሶርት ባይ ሳይዝ ብንለው ደግሞ ያው አሁን እዚህ ጋር ምንም አይነት ፋይል ሳይዝ ስለሌለን በሱ ሶርት አያደርግልንም ማለት ነው። እንግዲህ ዊንዶውስ 7 ይህን ይመስላል። እንግዲህ ኢንቫይሮንመንቱ እናንተ እየተጠቀማችሁ ያሉት ዊንዶውስ 7 ነው ዊንዶውስ 8 ነው
የሚለውን እንግዲህ ራሳችሁ የኮምፒውተራችሁን ኢንቫይሮንመንት አይታችሁ መወሰን ትችላላችሁ። አሁን ደግሞ ወደ ዊንዶው 8.1 እንሄዳለን ማለት ነው። ሁለተኛው ደግሞ ዊንዶው 8.1 ነው። ዊንዶው 8.1 ለክ ፎርማት ከተደረገ በኋላ እንደዚህ አይነት ነው የሚመጣልን ማለት ነው ዊንዶው 8.1። ስለዚህ እንደሌላው እንደ ዊንዶው 7ኑ ፐርሰናላይዝ እናረጋለን ማለት ነው። ባዶ ቦታ መጣን ዲስክቶፕ ላይ ራይት ክሊክ እናረግና እንደ ዊንዶው 7 ያው ቪው አለን ሶርት አለን ሪፍሬሽ አለን ኒው አለን ፎልደር እንሰራበት። ከዛ በኋላ የመጨረሻው ፐርሰናላይዝ የሚላለን ክሊክ እናረጋለን። እንግዲህ የኢንተርፌሱን ለውጥ እናንተ ያያችሁ ማለት ነው። ያው ከዊንዶው 7 ምንም የተቀየረ ነገር የለም። ያው ቦታውን ምንም አልቀየሩትም ማለት ነው። እሺ ቼንጅ ዲስክቶፕ አይከን የሚል አለ እዚህ ጋር በስተግራ በኩል ክሊክ እናረጋውና የምንፈልጋቸውን እናበራለን ማለት ነው። ኮምፒውተር ዩዘር ፋይል ኔትወርክ ኤንድ ኮንትሮል ፓነል አፕላይ ኦኬ። በእንደዚህ አይነት መልኩ የምንፈልጋቸውን እነዚህን እናመጣለን ማለት ነው። ዚስ ፒሲ ላይ ራይት ክሊክ አድርገን ፕሮፐርቲ እንለዋለን ከፈለግን ሪኔም ማድረግ እንችላለን። እንደምታዩት እዚህ ጋር ዊንዶው 8.1 ፕሮ ይላል ፕሮፌሽናል ነው። ስለዚህ የሲስተም ታይፑን ፕሮሰሰሩን ራሙን ይነግራችኋል ማለት ነው። የኮምፒውተር ኔሙን በእንደዚህ አይነት መልኩ የዊንዶው 8.1 ይሄን ይመስላል ማለት ነው። ሌላኛው ከዊንዶው 7 የሚለየው የስታርት ሜኑ ትንሽ የዊንዶው አይነት ሆኖ የተለየ ዊንዶው ሆኖ ትንሽ ቪው ገደድ ያለ ነው ማለት የተጣመመ ነው። ስለዚህ ሶፍትዌሮች ስንፈልግ እናረጋለን ስታርት ክሊክ እናረጋለን። ይሄን ይመስላል እንግዲህ ስታርት ሜኑን ስነኩት የሚመጣው ወደ ጎን ስታረጉት እንግዲህ ይሄን ይመስላል ማለት ነው። እዚህ ጋር የተጫኑ ካሜራ ብንፈልግ ማይክሮፎን ቪዲዮ ለማየት ብንፈልግ እንደዛ አይነት ስቶር ውስጥ ብንሄድ ብዙ ጊዜ 8.1 ኦንላይን ነው ማለት ነው። እዚህ ጋር ፕሮፋይላችን አለ ቼንጅ ማድረግ ከፈለግን ፎቶ እዚህ ጋር ሎክ ማድረግ ሎጎት ማድረግ እንችላለን። እዚህ ጋር የፓወር በተን አለች እዚህ ጋር ደግሞ ሰርች አለች ማለት ነው። ብዙ ጊዜ የኢንተርፌስ ሲቀየሩ እንደዚህ አይነት ነው የሚያደርጉት። ሌላ የተጫኑ ሶፍትዌሩ ስንፈልግ እችኛዋን ዳውን አሮ በመጫን እዚህ ጋር እንደዚህ ማግኘት እንችላለን። የዊንዶው 7 ኦል ፕሮግራም ብለን ነበር የምንገባው። አሁን ግን ስታርት ብለን ወረታች ዳውን አሮ በመጫን የተጫኑ ሶፍትዌሮች የምንፈልጋቸውን ማግኘት እንችላለን። ለመመለስ ያው አፕ እናደርግና ከዛም ዲስክቶፕ የሚላለን ዲስክቶፕ ክሊክ እናደርግና እንመለሳለን ማለት ነው። ለዊንዶው 7 ጋር ትንሽ ከታስክ ባር ጋር እዚህ ጋር እንደምናየው ምንም የተለየ ለውጥ የለውም ማለት ነው። እስኪ ኮንትሮል ፓናል ውስጥ ገብተን ምን የተለየ ነገር እንዳለ እኔ ክሊክ እናደርግና ወደ ውስጥ እንገባለን። እንደምታዩት ከዊንዶው 7 የተለየ ነገር የለውም። ነገር ግን አንዳንድ ስታርት ጋር የተቀየሩ ነገሮች አሉ። ኦል ፕሮግራም ብለን ስንገባ የነካናቸው ከዊንዶው 7 የተለየ ነው ማለት ነው። አሁን ደግሞ ዊንዶው 10 እናያለን ማለት ነው። ዊንዶው 10 ደግሞ ምን እንደሚመስል እናያለን። ከዛ በፊት ግን እንመለስ ራይት ክሊክ እናድርገውና አይተናል ኒው ፎልደር የተለየ ነገር ካለ ብለን ነው ክሬት እናደርጋለን። እኔ ማክ አዲስ ኦኬ። ምንም የተለየ ነገር የለም።
እሺ ሌላ ታስክ ማናጀር ላይ ኦኬ እንደዚህ ራይት ክሊክ ስናደርግ የተለያዩ ፕሮፐርቲዎች አሉ። እሺ ሌላው ሪዞሉሽን እንየው እስኪ ከዊንዶውስ 7 ሲጋር ሪዞሉሽን የሚል አለ እንቀይረው እስኪ ሪዞሉሽኑ አነከራችን ላይ ያው እኔም ከዲብ እንደዛ ነው መልኩ ሪዞሉሽኑን መቀየር ትችላላችሁ ላይናችሁ የሚስማማችሁ ከሆነ የናንተ የስክሪን ሪዞሉሽናችሁ እየታቀማመጡን በእናንተ መመጠን ትችላላችሁ ማለት ነው እንደዛ ነው መልኩ ማስተካከል ትችላላችሁ ለማንኛውም ዊንዶውስ 7 ይሄን ይመስላል ማለት ነው ዊንዶውስ 7 እነዚህ ላይ ተናጫዋል ቪው ሶርስ ባይ ምንም የተቀየረ ነገር የለም ኔትወርክ ማይ ፒሲ አለ ይሄንንም ሪኔም ማድረግ ትችላላችሁ እንግዲህ ማይ ፒሲ የሚለው ዊንዶውስ 7 ላይ ኮምፒውተር ነበር ማለት ነው እዚህ አርካችሁ መቀየር ትችላላችሁ የእናንተ የኮምፒውተር ስማችሁ ማለት ነው አሁን ደግሞ ዊንዶውስ 10 ምን ይመስላል ኢንተርፌስ ፐርሰናላይዝ እንዴት ነው የምናደርገው የሚለውን አብረን እናያለን ማለት ነው እንግዲህ ዊንዶውስ 7 እና ዊንዶውስ 8.1 ስታዩት ልዩነቱ እናንተ ያው የኢንተርፌስ አቀማመጡ ነው እያያችሁ የራሳቸው ፊቸር ሊኖራቸው ይችላል ሶስተኛው ዊንዶውስ 10 ዊንዶውስ 10 ደግሞ ፎርማት ካረጋችሁት በኋላ እንደዛ አይነት ኢንተርፌስ አለው እንግዲህ ዊንዶውስ ኢንተርፌሱ ስታርት ሜኑ እንደምታዩት ነው ስክሪኑ የተለየ ነው ማለት ነው እሺ ፐርሰናላይዝ እናርገው እንደሌሎቹ ዊንዶው ማለት ነው የተለየ ነገር ካለ እሺ ራይት ክሊክ እናረግና ያው ሶርት ሪፍሬሽ አለ ፎልደር አለ ፐርሰናላይዝ እናደርጋለን ማለት ነው ፐርሰናላይዝ ኦኬ ለውጥ አለ አይደል ከዊንዶው እሺ ከዊንዶው 8.1 እና ከዊንዶው 7 የተለየ ነገር አለ ባክግራውንድ መቀየር ከፈለግን ባክግራውንድ አለ ከለሩን ካስተማይዝ ማድረግ እንችላለን የሲስተማችንን ማለት ነው ሎክ ስክሪናችን መቀየር እንችላለን ሌላኛው ያው ፐርሰናላይዝ የሚለውን ዲስክቶፓችን ላይ አይከን እንፈልጋለን ስለዚህ እዚህ ውስጥ እንገባና ዲስክቶፕ አይከን ሴቲንግ የሚለውን ክሊክ እናረጋለን ብዙ ጊዜ ዲሴብል ሆኖ ነው የሚመጡት እኛናን እናበራው እሺ አፕላይ ኤንድ ኦኬ እሺ ከዚህ እንመለስና ይሄን ይመስላል እንግዲህ ስለዚህ ዚስ ፒሲ የሚለው የኛ የኮምፒውተራችን ፕሮፐርቲዎች የምናይበት ማለት ነው ሱን ሰሌክት እናረግና ራይት ክሊክ እናረጋለን ከዛም ፕሮፐርቲ እንለዋለን ማለት ነው ፕሮፐርቲ ስንለው ዊንዶውስ 10 ፕሮ ይላል ፕሮፌሽናል ሆኖ ይጫን ነው ማለት ነው ዊንዶውስ 10 እንግዲህ እንደምታዩት የሲስተማችን ፕሮሰሰር ራም ሲስተም ታይፓችን ያሳየናል ያ ኮምፒውተር ኔም ያሳየናል ማለት ነው ይሄን ይመስላል እንግዲህ ክሎዝ እንለውና ማለት ነው ሌላኛው የምናየው ስታርት ሜኑ ነው ስታርት ሜኑ እንደምታዩት እዚህ ጋር ስታርት ሜኑ አለ እዚህ ጋር ሰርች አለ እዚህ ጋር የተለያዩ ታስክባር የኤክስፕሎረር እዚህ ጋር ኖቲፊኬሽን ኤሪያ ሰዓት አለ ያው ትንሽ ለየት ለማድረግ ሞክሯል ስታርቱን ክሊክ እናርገው ኦኬ ክሊክ ስናረጋው እንደዛ አይነት መልኩ ስታርት ስክሮል ዳውን በማድረግ የተጫኑ ሶፍትዌሮቻችንን ማግኘት እንችላለን እዚህ ጋር ፓወር አለን ፓወር ስንፈልግ ለማጥፋት ያው ክሊክ እናረጋውና ሪስታርት ኤንድ ሻትዳውን ማድረግ እንችላለን እንዲሁም የአካውንታችን እንደዛ አይነት መልኩ
ماكاديس لوكاوتس لوك مارك انشلالن انديوم change account setting يلال مالنو account تاجم مكيان انشلالن ازي مالتنو كا يهو يهو انترفيس يبو تالوت ارقوالو مالتنو شلما ننو يكرن نگر مندنو all program ايتنال screen resolution نيو سكي screen resolution yeah. view sort by na refresh aw kalilochu menim itekayere nager illam display setting emilon click na aragona wod ustin gabalen kaza bwala display resolution emilon click na aragona ngedi nante aynachu እንካለ ሪዞሉሽኑን መቀየር ትችላላችሁ እንደሚመቻችሁ አርጋችሁ በእንደዛ መልኩ መቀያየር እንችላለን ማለት ነው ዲስክቶፓችን ላይ ዲስክቶፓችን ካስተማይዝ ማድረግ እንችላለን በእንደዛ መልኩ ማለት ነው አሁን በመቀጥ አሁን የቀረን ኮንትሮል ፓናል ምን እንደሚመስል ነው ትንሽ እንዲታየን resolution ولك انساو resolution اوكي شي resolution كغيرون بوالا control panel انغبالن كليلوچ ويندو مندناو مالت يتلايه نغر كالو انياو double click نارغنا اوكي ياو view by يميلون انزام لا يلاينم ለማንኛውም እዚህ ጋር መቀየር እንችላለን ስቲላው ትንሽ ለውጥ አለ ስታርት ሜኑ ላይ ነው ለውጥ ያለው ማለት ነው ስታርት ስንለው በእንደዛ ነው መልኩ የተጫኑ ሶፍትዌሮችን ስክሮል ዳውን በማድረግ እናገኛለን ማለት ነው አሁን ደግሞ ዊንዶ 11 ወይም ዊንዶ 11 ምን እንደሚመስል እንየው አብረን ማለት ነው ለማንኛውም ኮምፒውተሪ ወደ ዊንዶ 11 ተቀይሯል ዊንዶ 11ን አብረን እናያለን ማለት ነው አራተኛው ደግሞ ዊንዶ 11 ዊንዶ 11 ማለት ነው ኮምፒውተራችሁን ፎርማት ካደረጋችሁ በኋላ ይሄን ይመስላል ኢንተርፌሱ ማለት ነው ስለዚህ እንደ ሌሎች ዊንዶዎች እንደምናደርገው ፐርሰናላይዝ እናደርጋለን ዊንዶ 11ን ማለት ነው ራይት ክሊክ እናደርግና ወው የተለየ ማለት አይኮኖቹ ምናምን አስቀብቷሉ አሪፍ ነው ደስ ይላል ቪው ላርጅ አይከን ሚዲየም ስሞል ኦኬ ዲስክቶፕ አይከን ሶርት ኦኬ ሪፍሬሽ ኦኬ ፐርሰናላይዝ አለ ዲስፕሌይ ሴቲንግ አለ እሺ ፐርሰናላይዝ እናደርኩም መጀመሪያ ክሊክ እናረግና ፐርሰናላይዝ አሁን ይሄ ዊንዶ 11 ኢንቫይሮንመንት ለምትጠቀሙ ሰዎች ነው ማለት ነው እሺ ፐርሰናላይዝ እናደርካለን ከዛ በኋላ ሲካ ቲም የሚለው ላይ እንገባና ዲስክቶፕ አይከን ሴቲንግ የሚለውን ክሊክ እናረጋለን ከዛ በኋላ ዊንዶ 11 ከሌሎቹ የተሻለ የኢንተርፌስ ዲዛይን አምጥቷል አሪፍ ነው ፈጣንም ነው ኦኬ ሪፍሬሽ ደስ የሚል አይከን ናቸው እዚህ ጋር የምናያቸው ማለት ነው የዊንዶ 11 ማለት ነው እሺ ዚስ ፒሲ የሚለው አለ የኮምፒውተራችንን ስታተስ ለማየት በዋናነት ዚስ ፒሲ ወይም ኮምፒውተር የሚለው ላይ ራይት ክሊክ እናረግና ሴሌክት ካረግን በኋላ ፕሮፐርቲ እንለዋለን ማለት ነው ፕሮፐርቲ እንለዋለን ከዛ በኋላ እንደምታዩት የኮምፒውተሪን ያንዳንዱን ሲስተም ስፔሲፊኬሽን ይነግራናል ማለት ነው የውራሙ 16 ሲስተም ታይፕ አለ ከታች
ويندو 11 انتربرايز نو فيرجن انستالون يتلايو ياساينال مالتنو اندزاي نملكو ويندو 11 مايت انشلالن كليلوچ ويندو يتشاله يا انترفيس ديزاين ناو مايكروسوفت يامطوت مالتنو ሌላኛው ደግሞ የምናየው ኮንትሮል ፓናል ኮንትሮል ፓናል እንግባና እስኪ ምን ተቀየረ የተለወጠ ነገር አለ የሚለውን እናየው ኦ አው ያይ ከለውጥ ነው ከሌሎቹ የተሻለ ነገር አላስቀብም ብዬ ነው ማሰው ነገር ግን ከሌሎቹ ዲዛይኖች የተሻለ ነው ብዬ አስባለሁ ማለት ነው control panel ይሄን ይመስላል እንግዲህ large ማድረግ እንችላለን ማመለስ እንችላለን ካታጎሪ ኦኬ close እንበለው ሌላኛው start menu ነው ማለት ነው start menu መሃል ላይ ነው ያስቀመጡት የበፊቶቹ በስተግራ በኩል ነበር ሲያስቀምጡ የነበሩት ማለት ነው start menu search ሌሎቹንም አይኮኖች ማል ላይ ነው እንዲቀመጡ ያደረጉት ማለት ነው window 11 እሺ እስኪ ክሊክ አርገን ክሊክ ስናረገው ኦኬ እዚህ ጋር እንደምታዩት ዩዘር ኔም ቶሽባ ነው የሚለው ፓወር እዚህ ጋር አለ ኦኬ ሪስታርት ሻትዳውን ሃይበርኔት ስሊፕ ለማድረግ ሌላኛው ደግሞ ኦል ፕሮግራም እዚህ ጋር አለ የተጫኑ ሶፍትዌሮቹ ለማግኘት ኦል ፕሮግራም ብለን ነው የምንገባው ኦኬ ከዛም ስክሮል ዳውን አድርገን የምንፈልገውን ሶፍትዌር በእንደዛይን መልኩ ተማረክ እንችላለን ማለት ነው ዊንዶ 11 በጣም አሪፍ ዲዛይን ነው ወድጃለሁ እኔ ከሌሎቹ ዊንዶ የተሻለ አቀራረብ አለው ምንም ጥያቂ ውስጥ የሚያስገባ ይመስለኛል በኢንተርፌስ ማክ አዲስ ኦኬ ፎልደር ያው ይሻላል ትንሽ ባይሆንም ብዙም ሰቦኛል በእውነቱ ከዊንዶ 7 ከዊንዶ 8 እና ከዊንዶ 10 ዊንዶ 11 የተሻለ የኢንተርፌስ ዲዛይን አምጥቷል ማለት ነው ሌላኛው Display setting. Screen resolution on an ayero. Display resolution. Arasu le no men menchamero men kaneso millem. Wan arasu le sile hona maletno. Shi. Lela men kayer. Personalize adaragen. ባክግራውንዱን እንቀይረው የተሻለ ባክግራውንድ አለ ኦኬ ያ ዊንዶ እዚህ ጋር 7 ስንመጣ ዊንዶ ከ7 እስከ 11 ስንመጣ ማለት ነው የተወሰነ አንድ ነገሮች እየተጨመሩ ነው የመጡት ማለት ነው ኮምፕሊትሊ ዊንዶ 11 ላይ ዲዛይኑን ቀይረውታል የዊንዶ ሎጎ ራሱ ተከክለኛ መስኮት ነው ማለት ነው እዚህ ጋር የተጠቀሙት ማለት ነው ፍጥነቱ ራሱ በጣም ነው ደስ የሚለው እኔ በጣም ነው የወደድኩት ሰርች አለ እዚህ ጋር ታስክ ማናጀር አለ ታስክ ባር አለ ዊንዶ ኤክስፕሎረር አለ አሪፍ ነው በጣም ነው የወደድኩት እናንተም የተመቻችሁን ዊንዶ ኮምፒውተራችሁ ላይ በመጫን ያው ከቴክኖሎጂ ጋር አብራችሁ እንድትራመዱ በዚህ አጋጣሚ እነግራችኋለሁ ያው ዊንዶ 7 ዊንዶ 8.1 እና 10 11 ስንመጣ ሲስተማችሁን ኮምፒውተራችሁ ላይ ለመጫን የራሱ ሚኒመም ስፔሲፊኬሽን አለ ሚኒመም ሪኳየርመንት የሚባለው ማለት ነው በትንሹ ሶፍትዌሩን ለመጠቀም ራሙን ሃርድ ዲስኩን ፕሮሰሰሩን ኢቨን ጄኔሬሽኑን ቼክ የሚያደርጉበት አግባብ ስላለ ስትጠቀሙ ይሄንን ቼክ ያደረጋችሁ ኮምፒውተራችሁ ላይ እንድትጨኑ እመክራችኋለሁ በዚህ አጋጣሚ
በሚቀጥለው ደግሞ የተሻለ ቲዩቶሪያል ነው ብዬ ማሰበውን ይጂላችሁ ለመምጣት ሞክራለሁ። ውድ የማካዲስ ቻናል ተከታታዮች እስካሁን ታግሳችሁ ስላዳመጣችሁኝ በጣም ነው ማመሰግነው። አስተያየት ሐሳብ ካላችሁ ኮሜንት ላይ አስቀምጡልኝ። ለወዳጅ ለዘመዶቻችሁ ሼር በማድረግ ቴክኖሎጂን እንዲቀላቀሉ እናንተም አብረን ለውጥ እንድናመጣ የቴክኖሎጂ ሰው እንድንሆን እየመከርኩ በሚቀጥለው ስልጠና አስከምንከናኝ ሰላማችሁ ይብዛልኝ። ቻው ቻው።